የአፍሪካ የህክምና ግብአቶች የልህቀት ማዕከል ሲዲቲ አፍሪካ ከ18 ወራት በኋላ በመድኃኒት ደረጃ ተመርቶ ለገበያ መቅረብ የሚችል የምርምር ውጤት ማግኘቱን አስታውቋል። ተቋሙ አክሎ ምርምሩ በተለይ በተለምዶ እንደ ዝሆኔና እከክ የመሳሰሉ የሐሩሩ ክልል በሽታዎችን በቀላሉ ማከም የሚያስችል ስለመሆኑ ገልጿል። በዚህ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር መረጃ አሰናድቷል። ቀጥሎ ይቀርባል። ከአምስት ዓመታት በፊት በአዲስ አበባ ዩኒቨርሲቲ ስር የተቋቋመው የአፍሪካ የህክምና ግብአቶች የልህቀት ማዕከል ሲዲቲ አፍሪካ ሀገሪቱ ከውጭ የምታስገባቸውን የመድኃኒትና የህክምና ግብአቶች በሀገር ውስጥ መተካት የሚያስችሉ 15 ምርምሮችን መስራቱን አሳውቋል። ተቋሙ ይህንን የገለጸው ከትናንት በስቲያ ለኢትዮጵያና የእንግሊዝ ፓርላማ አባላት ስለ ምርምሮቹ ገለጻ ባደረገበት ወቅት ሲሆን ሀገሪቱን በህክምና ግብአቶች ራሷን ለማስቻል እየሰራ መሆኑን ገልጿል። በጣም ብዙ መንገድ ሄዷል። ሲዲቲ አፍሪካ ስንጀምር በሀሳብ ነው የጀመርነው። ሀሳቡ ደግሞ ሀገራችን በህክምና ግብአቶች ራሷን የቻለች መሆን አለባት የሚል ነው። ይሄ ደግሞ ዋናው ኢሹ ምንድን ነው? አፍሪካ በጠቅላላው ህክምና ግብአቶችን ከውጭ ያመጣል እና ያ ከፍተኛ የሆነ የጤና ሸክም፣ የኢኮኖሚ ሸክም፣ ኢቨን ናሽናል ሴኩሪቲም ላይ ችግር የሚያመጣ ነገር ነው። አሁን ከሀሳብ የእውነት ይህን ማድረግ እንችላለን የምንልበት ደረጃ ደርሰናል። ምን ማለት ነው? የትምህርት ፕሮግራሞች ቀርጸን ትምህርት ፕሮግራሞች እያካሄድን ነው። ሳይንቲስቶች እዚህ ላይ የሚሰሩ ሳይንቲስቶች አሉ። መሰረታዊ የህክምና ግብአቶች ማፈላለግ የሚያስችል ደግሞ የላቦራቶሪ ፋሲሊቲ አለን። በዚህ ጊዜ ውስጥ የተለያዩ የህክምና ግብአቶችን አግኝተናል። በምርምር ላገኛቸው የህክምና ግብአቶች ከሚመለከተው የመንግስት አካልም የባለቤት እውቅና እንዲሰጠው እየተጠባበቀ መሆኑን አሳውቋል። የባለቤት እውቅና እንዲሰጠው ከጠየቀባቸው የምርምር ውጤቶች መካከልም አንደኛው መድኃኒት አምርቶ ለገበያ ማቅረብ ወይም ጥቅም ላይ መዋል የሚቻል ነውም ተብሏል። ወደ 15 የሚሆኑ የህክምና ግብአቶች ላይ እየሰራን ያለ ነው። አምስቱን ከዚህ ውስጥ ለአእምሯዊ ንብረት ማመልከቻ አስገብተናል። ከዛም አልፎ ደግሞ ለኤፍዲኤ ደግሞ ለሬጉላቶሪ አፕሩቫል ድረስ ያደረግነው ነገር አለ። እነሱ ከፍ ብሎ አድጎ ለገበያ ለመቅረብ ከኢንዱስትሪ ጋር ስራ የሚጠይቁ ናቸው። አንደኛው ቅድም ያነሳሁትና ከተለያየ የሀገራችን ክፍሎች የሚሰራው የሚመጣው ፕሮዳክት ደግሞ ከሁሉም ቦታዎች የሚመጣው ፕሮዳክት ተመሳሳይ ባህሪ ያለው በጣም ጥሩ ይሰራል። አንድ ቦታ ያገኘ ነው የተሻለ ሊሰራ ይችላል ብለን ግምት አለን። ሴፍ ነው እሱ። ሁሉ ነገር ከተመቻቸ 18 ወር ውስጥ ገበያ ለመድረስ የሚችል ነው። ዋና ዳይሬክተሩ ጨምረው መድኃኒቱን ለማምረት በግብዓትነት የሚያገለግሉት ደግሞ ከበርካታ የሀገሪቱ ስፍራዎች በቀላሉ መገኘት የሚችሉ ሀገር በቀል እጽዋት ስለመሆናቸውም ተናግረዋል። ከእነዚሁ ግብዓቶች የሚሰራው የምርምር ውጤት ከውጭ ከሚገባው መድኃኒት ጋር እኩል ጥቅም አለውም ብለዋል። ምርምራችን የሚያሳየው ነገር ምንድን ነው? ይሄ ግብዓት ከተለያየ ቦታ የሚመጣ አይነት ፕሮዳክት ነው። ከነዚህ የሚመጣው ፕሮዳክት ኢምፖርት ከምናደርገው ፕሮዳክት እኩል የሆነ ነው እንደሆነ የምናየው ነው። እና ይሄ በትልቅ ስኬል ልንሰራው የምንችለው አይነት ነገር ነው፣ ምክንያቱም አገራችን ውስጥ ያለ ከመሆኑ አንጻር ማለት ነው። ከዚህ ጋር ተያይዞ የተለያዩ ነገሮች እናደርጋለን። አገር በቀል ከሆኑ ብርቅዬ እጽዋቶች የምንሰራቸው ነገሮች አሉ። ከሱም አንጻር የተለያዩ ነገሮች አሉ የሰራ ናቸው ማለት ነው። እና በብዙ መልኩ ብዙ ነገር ሰርተናል። ምርምር የሚሰሩ ሳይንቲስቶች ሲኒየሮችንም ፖስት ዶክተራል ፌሎችንም ጨምሮ ወደ 20 የሚሆኑ አሉን። ከውጭ ከሲዲቲ አፍሪካ ኮር ውጭ ያሉ ደግሞ 15-20 የሚሆኑ ሲኒየር ሳይንቲስቶች ጋር እንሰራለን። ፕሮፌሰር አበባው አክለውም በኢትዮጵያ ከ10 ሰዎች አንዱ በተለምዶ እንደ ዝሆኔና እከክ በመሳሰሉ በሽታዎች እንደሚጠቃ ገልጸው ሲዲቲ አፍሪካ በሐሩራማ አካባቢዎች ላይ የሚስተዋሉና ትኩረት የተነፈጋቸውን ሌሎች በሽታዎች ጭምር መከላከል የሚያስችሉ ምርምሮችን እያካሄደ መሆኑን ገልጸዋል። እነዚህ ኔግሌክትድ ትሮፒካል ዲዚዝስ የሚባሉት በጠቅላላ እያደጉ ባሉ ሀገራት ውስጥ ያሉ ናቸው። ከአንድ ቢሊዮን ሕዝብ በላይ በእነዚህ የሚጠቃ ነው። የእኛ ሀገርም በተለይ ድርቅ ባለበት አካባቢ ምናምን አሁን ለምሳሌ እንደ እከክ አይነት ችግሮች በጣም በብዛት ሊከሰቱ ይችላሉ። ከአስር ሰው አንድ ሰው ወይም ከዛ በላይም ሊኖረው ይችላል። ሽስቱ ሶማያሲስ የምንለው አሁን ውሃን እያበለጸገን ስለሆነ ከእሱ አንጻር እየመጨመረ የሚሄድ ችግር ሊሆን ይችላል። ግን ብዙ ሰው ያ ችግር አለበት።
እንደዚህ ለሽማናያስስ ያልኩትም በዚሁ መልኩ የሰፋ የሚሄድ ችግር ነው እና ብዙ ስራ የሚጠይቅ ነገር ነው። ዋና ዳይሬክተሩ እንደተናገሩት ማዕከሉ ሀገሪቱን በሕክምና ግብዓቶች ራስዋን ከማስቻል ባሻገር በሳይንስ የፈጠራ ምርምር፣ በመድኃኒት፣ በክትባትና በበሽታ መመርመሪያ መሳሪያዎች ግኝትና በሌሎች የሕክምና ጉዳዮች የአፍሪካ ብሎም የዓለም አቀፍ የልቀት ማዕከል ለመሆን እየተጋ ነውም ብለዋል። በአዲስ አበባ ከተማ ህጉ ከሚፈቅደው ደረጃ በታች የሆኑ የፕላስቲክ ምርቶችን የሚያመርቱና ከውጭ የሚያስገቡ አካላት ላይ እርምጃ እንደሚወሰድ የከተማዋ የአካባቢ ጥበቃ ባለስልጣን አስታወቀ። በከተማዋ በአካባቢ ብክለት በሺዎች የሚቆጠሩ ነዋሪዎች ያለ ጊዜያቸው ይሞታሉ ያለው ባለስልጣን መስሪያ ቤቱ ይህንኑ ለመከላከል ያስችላል ባለው መላ ከፕላስቲክ ፋብሪካዎች፣ የፕላስቲክ ምርትን ከሚጠቀሙ ተቋማትና ከፕላስቲክ ነጻ የወረቀት መያዣዎች አምራቾች ጋር በትላንትናው ዕለት መክሯል። በመድረኩ ላይም ከተቀመጠው የጥራት ደረጃ በታች የሆኑ እንደ ላስቲክ መያዣዎች፣ የፕላስቲክ ጠርሙሶችና ሌሎችንም የሚያመርቱ አካላት ሆኑ ከውጭ የሚያስገቡ ድርጅቶች ከድርጊታቸው ሊቆጠቡ ይገባል ተብሏል። የተቀመጡ ስታንዳርዶች አሉ። እናንተ ብክለት ፕላስቲክ የምታመርቱት ይህም መጠበቅ ያለባችሁና መገዛት ያለባችሁ የፕላስቲክ ህግ አለ። ከ0.03 ማይክሮ ሜትር ነው። ከሱ በታች በኢትዮጵያ ውስጥ ማምረትም ማስገባትም አይቻልም። ይህንን ህግ የማታከብሩ ባለሀብቶች ካላችሁ፣ ስስ የሆኑ ምርቶችን የምታመርቱ ካላችሁ ከዛሬ ጀምሮ ይዘጋል። ያለምንም ማስጠንቀቂያ እንዘጋለን ማለት ነው። ከውጭም የሚገባው ፕላስቲክ አስመጪዎች ካላችሁ የሀገሪቱ ህግ የሚፈቅደው ብቻ እንዲገባ፣ በዚህ አጋጣሚ ጉምሩክ ኮሚሽንም ይህንን ህግ እንዲያስፈጽም በአጽንኦት እንጠይቃለን። በውይይት መድረኩ ላይ በጥያቄ መልክ የቀረበውና እለት ተእለት የምንጠቀምበትን እንደ ስስ ላስቲክ ወይም ፌስታል ያሉና የማይበሰብሱ ፕላስቲክ ምርቶችን በሌሎች ጤናማ ምርቶች ለመቀየር የዋጋ ችግር መኖሩ የተነሳ ሲሆን ባለስልጣን መስሪያ ቤቱም ለዚሁ ምላሽ ሰጥቷል። አማራጭ ምርቶች ቀርቧል። አማራጭ ምርቶችን በአግባቡ እንድትጠቀሙ፣ እናንተ መጠቀም ስትጀምሩ ዋጋው ይወርዳል። አሁን ትልቁ ችግር አማራጭ ምርቶች ዋጋቸው ከፍ ያለ ነው። ዋጋቸው ከፍ ያለው ትንሽ አምርተው ነው ትንሽ የሚሸጡት። ከትንሹ ለመኖር ሲባል በትንሹ ላይ ዋጋ ይጨምራል። ግን ተጠቃሚ ሲበዛ አማራጮችም ይበዛሉ፣ ምርትም ይበዛል። ያኔ ደግሞ ዋጋው ዝቅ ልል ስለምችል ሁላችንም ይህን አካባቢ የማይበክሉ አማራጭ ምርቶችን የመጠቀም ልምዳችንን ከፍ ማድረግ አለብን። በአዲስ አበባ በአመት ከ73000 ቶን በላይ የፕላስቲክ ቆሻሻ ይመነጫል የተባለ ሲሆን ይህንንም ለማስቀረት በተለይም የፕላስቲክ ምርቶችን ለመቀነስና በዚህ ዙሪያ የወጡ ሕግና ደንቦችን በአግባቡ ለማስፈጸም ባለስልጣን መስሪያ ቤቱ አጥብቆ እየተንቀሳቀስኩ ነው ማለቱን ጨምራ የዘገበችው ዳግማዊት ደረጀ ነች።